ጉልበት ለምን ድምጽ ያሰማል? ጥቂት ባይደሉ ሰዎች ይስተዋላል። እንብዛም የእድሜ ልዩነት ጉዳይ አይመስልም። ከወጣቶች እስከ እርጅና በደረሱ ሰዎች እንደ ችግር ይቆጠራል ይሄ ጉልበት ድምጽ። ሰዎች በመራመድበት ጊዜ ስቀመጥ፣ ስቆም ወይም ደረጃ ስወርድ በየእንቅስቃሴዎቼ እግሮቼ ጉልበቶች ለምን ድምጽ ያሰማሉ ይላሉ። ከላይ በተጠቀሱት እንቅስቃሴዎች ወቅት ጉልበት ድምጽ ሲያሰማ ህመም ከታከለበት በእርግጥም ጉዳዩ ያሳስባል። ነገር ግን ድምጹ ብቻ ከሆነ ጎጂነት የለውም። በጉዳዩ ወደ ባለሙያ የመጡ ታካሚዎች ወይም ችግሩን ሲያማክሩ የሚሰሙትን ድምጽ በእንዲህ አይነት ይገልጹታል። የመሰንጠቅ፣ በር ሲከፈት አይነት፣ ነጠቅ ነጠቅ የማድረግ፣ የመሰቅጠጥ፣ የውፍጮ ድምጽ አይነትና የመንቃቃት አይነት። ጉዳዩ በእድሜ የገፉ ሰዎች ብቻ ኮንሰርን ሳይሆን በሁሉም የእድሜ ክልል ያሉትን ይመለከታል። የጉልበት ቅጭታ ወይም የመረበሽ ስሜት መጠናት የተጀመረው በ1947 ዓ.ም ነው። በ2015 ዓ.ም ግን የመገጣጠሚያ ሕክምና ምስል ማንሻ ምላሽ አስገኘ። ከጉልበታችን ድምጽ የሚወጣው ጥቃቅን የናይትሮጅን አየር ፊኛዎች በመገጣጠሚያ ባለው ፈሳሽ ስለሚጠራቀሙ በምንንቀሳቀስበት ወቅት የፊኛዎቹን ቦታ ስለምናጠብ ወይም ስለምንጫን አሊያም ስለምንበሳ ይፈነዳሉ። ይህም ፍንዳታ ድምጽ ሆኖ ይሰማናል። ጉዳዩ የሚያሳስባቸው ሰዎች ድምጹ የአጥንቶች መፋተግ የፈጠረው ነው፣ ቀስ በቀስም መገጣጠሚያ ላይ የከፋ ጉዳት ያመጣል ከሚል ስጋት ነው። እውነታው ግን ጉልበት መተጣጠፍ የሚችሉና ያለባቸው ብልቶች መገጣጠሚያ ቦታ ነውና እንቅስቃሴው ድምጽ መፍጠሩ የመደበኛና ጤናማ ስርዓት አካል ነው። የመጀመሪያው እድሜያችን እየጨመረ ሲሄድ አሁን የምንሰማው ድምጽ እየባሰ ወይም የከፋ ጉዳት ያስከትላል የሚለው ማስረጃ የሌለው መሆኑ፣ ሁለተኛው የሚገጣጠሙ አጥንቶች ተፋፍገውና ተፋፍቀው የአጥንት ኢንፍላሜሽን ያስከትላሉ የሚለውም ማስረጃ አለመኖሩ፣ ህመም አልባ ምንም ያህል ድምጽ ያለው ጉልበት መደበኛ እንቅስቃሴ ለማድረግ እከል አለመፍጠሩ፣ አራተኛ በጉልበት ድምጽ ብዛት ጥልቀት ከፍ ያለ ጩኸትና የህመም መጠን መሃል ግንኙነት አለመኖሩ፣ የመጨረሻው ወደ ህመም ወይም የጉልበት በሽታ የማደግ አዝማሚያ ስለመኖሩ ማስረጃዎች ስለሌሉ፣ በተለይ ወጣት ወንዶች ከዘር ፈሳሽ ጋር ምንም ግንኙነት ስለሌለው፣ በዚህ አያይዘው ከሚያጠቃችሁ የሌላም በሽታ ምልክት ለሚያስመስሉባቸው ይህ ነውና እውነቱ። ለበለጠ እውቀት ባለሙያውን በአቅራቢያ አማክሩ።